ሰላም ዌልካም ቱ ቴክ ሪቪው። ዛሬ ይዤላችሁ የመጣሁት ደግሞ ስለ ቴሌግራም ነው ማለት ነው። ቴሌግራም ላይ ማስተካከል ያለባችሁ ሁለት ወሳኝ ሴቲንጎችን ይዤላችሁ ቀርባለሁ ማለት ነው። እነዚህን ሴቲንጎች ለምንድነው የሚጠቅሙት? የመጀመሪያው ቴሌግራም አካውንታችሁም ሆነ ቻናላችሁ በቀላሉ ሃክ እንዳይደረግላችሁ ይረዳል ማለት ነው። ሁለተኛው ደግሞ ምንድነው ፋሚሊያችሁ ሆነ የጓደኞቻችሁ እንዲሁም ቤተሰቦቻችሁ መካከል ማንኛውም ሰው በቀላሉ ቴሌግራም አፕሊኬሽናችሁን ገብቶ እንዳይጠቀምና ኮንትሮል እንዳያደርግበት የምታስተካክሉበት ሴቲንግ ነው ማለት ነው። ይህም ሴቲንግ እንዴት ነው የምናስተካክለው የሚለው አሁን በዝርዝር የማሳያችሁ ነው ማለት ነው። አብራችሁን ቆዩ። ኦኬ ጋይስ፣ የመጀመሪያ ስራችን ምንድነው? ቴሌግራም አፕሊኬሽን እንከፍታለን ማለት ነው። ኦኬ እዚህ ጋር ቴሌግራም አፕሊኬሽን ከፍቻለሁ። ዳን ከዛ ምንድነው የምናደርገው? እዚህ ጋር በግራ በኩል ሶስት ሰረዝ አለች። እዚህ ጋር ሶስቷን ሰረዝ አንዴ ክሊክ አድርጉ ማለት ነው። ዳን ወደ ታች ስክሮል ስታደርጉ ሴቲንግ ምን ታገኙታላችሁ ማለት ነው። ሴቲንግን ምን ታገኛላችሁ? እዛ ሴቲንጓን አንዴ ክሊክ አድርገን እንከፍታታለን። ኦኬ ከዛ ከከፈታችሁ ወደ ታች ፕራይቬሲ ኤንድ ሴኩሪቲ ምን አለ ማለት ነው። ፕራይቬሲ ኤንድ ሴኩሪቲ የሚለውን አንዴ ክሊክ ታደርጉታላችሁ ማለት ነው። ፕራይቬሲ ኤንድ ሴኩሪቲ እሷን አንዴ ክሊክ እናደርጋታለን ማለት ነው። ዳን ይሄው እዚህ ጋር የመጀመሪያው ሴቲንግ ነው ቱ ስቴፕ ቬሪፊኬሽን ማለት ነው። እዚህ ጋር ይላሳችሁ በደንብ ጋይስ። እዚህ ጋር የመጀመሪያው ቱ ስቴፕ ቬሪፊኬሽን ይላል። እሱ እንደምታዩት እዚህ ጋር ኦፍ ነው ማለት ነው። እዚህ ጋር ኦን ስላደረኩ ነው። እዚህ ጋር እናንተ ጋር ኦን ካላችሁ ኦን ሆኖ ይቀመጣል። ባይ ዲፎልት ሁሌም የሚቀመጠው ኦፍ ሆኖ እናንተ ገብታችሁ ካላስተካከላችሁ ኦፍ ሆኖ ይቀመጣል። ይሄንን ደግሞ ሴቲንጉን ማስተካከል ግዴታ የሚሆንባችሁ ለምንድን ነው? ማንኛውም ሰው የቴሌግራማችሁን ሃክ እንዳያደርግና የቴሌግራም አካውንታችሁን እንዳይቆጣጠር የምታደርጉበት ሲስተም ነው ማለት ነው። ኦኬ እሱን አንዴ ክሊክ አድርገን እንከፍታለን። ከዛ ቱ ስቴፕ ቬሪፊኬሽን ዩ ካን ሴት ፓስወርድ ዳን ዊል ቢ ሪኬድ ዌን ዩ ሎጊን ይላል። ሶ እዚህ ጋር ሴት ፓስወርድ ነው አንዴ ክሊክ ታደርጉታላችሁ። ከዛ ፓስወርድ ትሰጡታላችሁ ማለት ነው። የፈለጋችሁትን ፓስወርድ እኔ የራሴን ሰጣለሁ ማለት ነው። ደን ከዛ እዚህ ጋር ከሰጣችሁ በኋላ እዚህ ጋር የቀስት አይከን አለች እንደምታዩት፣ እሷ አንዴ ክሊክ ታደርጉታላችሁ። ኦኬ ከዛ ሪሰንትሊ ኢንተር ፓስወርድ ይላል። ሶ ይሄ ምንድነው? በድጋሚ ፓስወርዱን አስገቡልኝ ይላል ለማረጋገጥ ያህል ነው ማለት ነው። ደን እዚህ ጋር አሁን ቀስቷን ትልኩታላችሁ። ከዛ ሂቱን የፈለጋችሁትን መስጠት ትችላላችሁ። ያው ኦፕሽናል ስለሆነ ስኪፕ ማለት ትችላላችሁ ማለት ነው። ለማስታወስ ያህል እናንተ የፈለጋችሁትን ነገር መጻፍ ትችላላችሁ። ከዛ እዚህ ጋር ቀስቷን ከነካችሁ በኋላ ሪከቨር ኢሜል ማስገባት ትችላላችሁ ማለት ነው። ሶ እዚህ ጋር ኢሜል አስገባ ይለኛል። እኔ የራሴን ኢሜል አስገባለሁ ማለት ነው። ከዛ ጂሜል ብላችሁ ታስገቡላችሁ መጨረሻ ላይ gmail.com ብላችሁ ማለት ነው። እዚህ ጋር ኢሜላችሁን በስርዓት ካስገባችሁ በኋላ እዚህ ጋር ቀስቷን ትነካላችሁ ማለት ነው። ይሄው እዚህ ጋር ቬሪፊኬሽን ኮድ ይልክላችኋል በስልክ ቁጥራችሁ ማለት ነው። ከዛ ወይም በኢሜላችሁ ይልክላችኋል። ይሄው እዚህ ጋር እንደምታዩት ሪተርን ቱ ሴቲንግ ብሎ ፓስወርድ ሴት ብሎኛል። ከዛ እዚህ ጋር ሪተርን ቱ ሴቲንግ ብሎ አንዴ ክሊክ አድርጎልኝ ከዛ እዚህ ጋር ምንድነው ቱ ስቴፕ ቬሪፊኬሽን ደን ከዛ እዚህ ጋር ሴት ሪከቨሪ ይላል፣ ዲሴብል ፓስወርድ ይላል። ከዛ እዚህ ጋር ፓስወርዳችሁን መቀየር ከፈለጋችሁ ራሳችሁ ሲቻበራን እዚህ ጋር የመጀመሪያው ላይ ፓስወርዳችሁን መቀየር ከፈለጋችሁ ይሄን አንዴ ክሊክ ታደርጋላችሁ እና እዚህ ጋር ደግሞ ፓስወርዳችሁን ማጥፋት ከፈለጋችሁ ደግሞ ዲሴብል ፓስወርድ ነው ክሊክ ታደርጋላችሁ። ደን እዚህ ጋር ሶስተኛ ላይ ደግሞ ኢሜላችሁን ሪከቨር ኢሜል ሌላ ማስገባት ስትፈልጉ ሴት ሪከቨር ኢሜል ነው ክሊክ ታደርጋላችሁ ማለት ነው። ከዛ ይሄው እዚህ ጋር ጨርሶልኝ ለኔ እንደሚገባ you have enabled to step verification you need email ፓስወርድ ጨርሶልኝ ደን እዚህ ጋር ይሄው ኦን ሆኗል ማለት ነው። ቅድም እዚህ ጋር ስታዩት ኦፍ ሆኖ ነበር እቺኛው እዚህ ጋር ኦፍ ነበር የምትለው አሁን ደግሞ በዚህኛ ኦን ሆኖልኛል። ደን አሁን እዚህ ጋር የምንሰራው ደግሞ የሁለተኛው ሴቲንግ ነው። እዚህ ጋር ይሄው እዚህ ጋር የሁለተኛው ሴቲንግ የምንታው ኦፍ ነው እዚህ ጋር ሶ ፓስወርድ ሉክ ነው። እነዚህ የሁለተኛው ሴቲንግ ደግሞ ለምንድን ነው ያገለግላችሁ? ማንኛውም ፋሚሊያችሁ ሆነ ጓደኞቻችሁ በቀላሉ ዝም ብሎ ስልካችሁን ይወስደው ቴሌግራም አፕሊኬሽናችሁን ገብተው እንዳይጠቀም ማድረግ የምታደርጉበት ሲስተም ነው ማለት ነው። እዚህ ጋር ፓስወርድ ሉክ ትሉታላችሁ። ከዛ ኢናብል ፓስወርድ ትሉታላችሁ። ደን እዚህ ጋር ፓስወርድ የፈለጋችሁትን ትሰጡታላችሁ ማለት ነው። 4 ዲጂት ፓስወርድ ትሰጡታላችሁ። እኔ የራሴን ሰጣለሁ ማለት ነው። ኦኬ ከዛ ኦኬ ሶሪ ያስቸነ አንዴ ወይ ልድገማ። ኦኬ ሶሪ አንዴ ክሊክ ታደርጉታላችሁ። ከዛ የማትረሱትን ፓስወርድ ታስገባላችሁ ማለት ነው። እኔ ራሴን አስገባው። ከዛ ያው አክሴፕት አድርጎኛል። ከዛ ምንድነው እዚህ ጋር ፓስወርዳችሁን መቀየር ስትፈልጉ እዚህ ጋር እንደቅድሙ ቼንጅ ፓስወርድ የሚለውን ትልኩታላችሁ። ከዛ እዚህ ጋር ደግሞ ይሄ ሁለተኛው ዊዝ ፊንገር ፕሪንት ነው። ምንድነው በፊንገር ፕሪንታችሁ ራሱ በቀላሉ ፓስወርዱን ሳይጠይቅ እንዲከፍትላችሁ ነው። እዚህ ጋር ደግሞ አውቶ ሉክ ነው ሶስተኛ ላይ ምንድነው የሚያሳየን? ሶስተኛ ላይ ምንድነው የሚያመለክትልን? አውቶ ሉክ ነው
ከቴሌግራሚ ከወጣ በስንት ሰዓት ወይም በምን ያህል ጊዜ ሉክ ያድርግ ቴሌግራም ይላል። እኔ ለ1 ሰዓት ይያዋለኝ። እናንተ ከፈለጋችሁ እዚህ ጋር ክሊክ አድርጋችሁ ከ30 ሰከንድ በኋላ ራሱ እዚህ ጋር ኦኬ ከአንድ ደቂቃ በኋላ ከ5 ደቂቃ በኋላ እና ከአንድ ሰዓት የመጨረሻው ከ5 ሰዓት በኋላ ነው። ሶ እኔ እዚህ ጋር ከቴሌግራም ከወጣው ከ1 ደቂቃ በኋላ ቆልፍልኝ ብየዋለሁ ማለት ነው። ደን እዚህ ጋር ከዛም ደግሞ ባግ ይወጣልኝ። ከዛ ይሄው እዚህ ጋር እንደምታዩት ፓስኮርድ ኦን ብሎኛል። ሶ እዚህ ጋር በቀላሉ ሁለቱንም ስቴፖች ኦን አድርጌያለሁ። ስለዚህ ማንም እዚህ ጋር ላሳችሁ ከቴሌግራም ወጥቼ ማንም በቀላሉ ወደ ቴሌግራም ገብቶ መጠቀም አይችልም። ይሄው እዚህ ጋር ቴሌግራም አፕሊኬሽን ሰው ሲከፍት እንደዚህ ይሄን ምልክት ያመጣልኛል። ለምን አፕሊኬሽን እንደገና አንስቴር አድርጎ ቢያመጣልኝ ራሱ ይሄን ፓስኮርድ ይጠይቃል። ቢኮዝ እኔ እዚህ ጋር ቱ ስቴፕ ቬሪፊኬሽን ኦን ስላደረኩለት በቀላሉ ማንም ቴሌግራም ገብቶ መጠቀም አይችልም ማለት ነው። ስለዚህ ቴሌግራማችሁን በእንደዚህ አይነት ሴትአፕ ሁሌ ማስተካከል አለባችሁ። ቢኮዝ ይሄ ጊዜው በጣም እየከፋ ነው። ሶሻል ሚዲያዎች ሀክ እየተደረጉ ነው። ሶ እናንተም ቴሌግራማችሁንም ሆነ የተለያዩ ሴቲንጎችን ማስተካከል አለባችሁ። ለምሳሌ ፌስቡክ ላይ ራሱ ቱ ስቴፕ ቬሪፊኬሽን አለ፣ ዩቲዩብ ላይ አለ፣ ቲክቶካችሁ ላይ አለ። ሁላችሁንም በዚህ አይነት ስቴፖች ቱ ስቴፕ ቬሪፊኬሽኖችን ኦን አድርጋችሁ ብትጠቀሙ ሞር የተሻለ ነው ማለት ነው። ሶ የዛሬ ቪዲዮ ይሄን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ ቸር ያቆየን። ያቀረብኩን እስራኤል ነበርኩ። በቻናሌ ላይ ቻናሌን ከወደዳችሁ ሰብስክራይብ እና ለምትወዱ ጓደኞቻችሁ ሼር በማድረግ ለዚህ ቻናል ቤተሰብ እንድትሆኑ ዘንድ ጋብዛለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያቆየን።